ተናስተ ሊንክ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርበ ያለው እስከ ፍጻሜው ብራቾ እንቆዩ በርከታ ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለናንተ ማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቱን አመጫን አትዘንጉ ወደ መረጃዎቹ አልፋለሁ በዚህ ሰዓት የመረጃ ጊዜ ከመታለምጣቸው መረጃዎች መካከል በቀዳሚነት ወደ እናንተ ጆሮ የሚደርሰው በመቀሌ የቀድሞ የህዋት ቡድን ታጋይ የነበረ አንድ ግለሰብ ባደረሰው የፈንጂ ጥቃት አምስት ሰዎች ሲገደሉ ሀያ ሰዎች መቁሰላቸውን የ መቀሌ ፖሊስ አስታውቋል ጉዳዩን በተመለከተ የምታደምጡት ዜና ይኖራል በሌላ በኩል ወደ አማራ ክልል ጉዳይ ስናቀና ደግሞ የወልቃይት ጠገዴ ሰቲት መራ ዞን አስተዳደር መግለጫ አውጥቷል ከቀናት በፊት የመከላከያ ሚኒስትሩ ዶክተር አብርሃም በላይ የወልቃይ ጠገዴ ሰቲቱ መራ አካባቢን አስመልክቶ የሰጡትን መግለጫ በተመለከተ ነው በነ ኮረኔል ደመቀ መኮንን የሚመራው የወልቃይጠገዴ ጠገዴ ሰቲቱ ዞን አስተዳደር መግለጫ ያወጣው መግለጫው ምን አለ የምታደምጡት ጉዳይ ይኖራል በሌላ በኩል የአሜሪካው የቀድሞው ፕሬዝደንት ዶናልድ ትራምፕ እንዲታሰሩ ውሳኔ ከተላለፈ በኋላ ጆርጂያ ለሚገኘው እስር ቤት እጃቸውን የሰጡ ሲሆን በዋስ መፈታታቸውም ተዘግበዋል ጉዳዩን በተመለከተ የምታደምጡት መረጃ ይኖራል የዩቪግኒ ፕሪጎዥን የዋግነሩ መሪ ግድያን ተከትሎ አሁንም እየተሰሙ ያሉ መረጃዎች አሉ የምታደምጧቸው ተጨማሪ መረጃዎች ይኖራሉ እስከ ፍጻሜ ቆዩ ዝርዝሩን አድምጡ ግብዣዊ ነው ወደ መረጃዎቹ አለፍኩ አብረን እንከታተለው

በመቀሌ ውስጥ በአንድ መዝናኛ ስፍራ ላይ አንድ የቀድሞ የህወሀት ታጣቂ ቡድን አባል የነበረ ግለሰብ ባደረሰው የፈንጂ ጥቃት አምስት ሰዎች ሲሞቱ ሀያ ሰዎች መቁሰላቸው ተሰማ ክስተቱ መፈጸሙንና አምስት ሰዎች ሲገደሉም ሀያ ሰዎች መቁሰላቸውን የመቀሌ ፖሊስ አረጋግጧል በከተማዋ ሮማናት በተባለው አደባባይ አካባቢ በሚገኝ አንድ የምሽት መዝናኛ ቤት ውስጥ በተፈጸመው የፈንጂ ጥቃትን ያደረሰው ግለሰብ የቀድሞ የህወሀት ታጣቂ ቡድን አባል እንደነበ እንደነበረ የተገለጸ ሲሆን የተፈጸመውን ጥቃትም ፖሊስ አረጋግጦ ተጠርጣሪው ግን እስካሁን ድረስ እንዳልተያዘ የመቀሌ ፖሊስ ጽህፈት ቤት ማስታወቁን የጀርመን ድምጽ ራዲዮ ዘግቧል አይደር ሪፈራል ሆስፒታል በጥቃቱ ከቆሰሉት ሀያ ሰለባዎች መካከል አምስቱ በጽኑ መጎዳታቸውን የገለጸ ሲሆን የመቀሌ ከተማ ፖሊስ ጽህፈት ቤት ሀላፊ ኮማንደር ወልዳይ ማውጫ ከአሸንዳ በዓል ጋር በተያዘ በከተማዋ ከፍተኛ የጸጥታ ቁጥጥር ስናደርግ ነበረ በማለት የገለጹ ሲሆን ሆኖም ግን በበዓሉ መዝጊያ ላይ ግን በከተማዋ ቀዳማዊ ወያነ ክፍለ ከተማ አሳዛኙን የፈንጅ ጥቃት ተፈጽሟል ያሉ ሲሆን ለበርካቶች ሞትና ጉዳትም ምክንያት መሆኑን አመልክተዋል ይህንን የፈንጂ ጥቃቱን ያደረሰውን ግለሰብ ማንነቱን ለይተናል በማለት የገለጹት ኮማንደር ወልዳይ የተሰናበተ የቀድሞ የህወሀት ታጣቂ ቡድን አባል ነበረ ብለዋል በቁጥጥር ስር ለመዋልና ለመያዝም ክትትል እያደረግን ነው በማለት ተናግረዋል ኤፍዋን በተባለው የእጅ ፈንጂ ጥቃቱ መፈጸሙን ፖሊስ አረጋግጦ የጥቃቱ አላማ የግለሰቦች ጠብ መሆኑን ኮማንደር ወልዳይ ማውጫ ገልጸዋል በመቀሌ የሚገኝ አይደር ሪፈራል ሆስፒታል 20 በፈንጂ ጥቃት የቆሰሉ ሰዎች ከሌሊቱ ስምንት ሰዓት ጀምሮ መቀበሉን የሆስፒታሉ ድንገተኛ ህክምና ክፍል ሰራተኞች ለጀርመን ድምጽ ራዲዮ ያረጋገጡ ሲሆን ከፍተኛ ጉዳት የደረሰባቸው አምስቱ የጥቃቱ ሰለባዎች ተገቢው የህክምና ክትትል እየተደረገላቸው መሆኑን አረጋግጠዋል ጥቃቱን በተመለከተም በአካባቢው የነበሩ የአይን ማኞች እንደገለጹት ከሆነ በመጠጥ ቤት ውስጥ ሰዎች በብዛት እየተዝናኑ ሳለ ከቤቱ ውጪ ወደ መጠጥ ቤቱ የተወረወረ የእጅ የሰዎችን ህይወት ነጥቋል ብለዋል መቀሌን ጨምሮ የበርካታ ትግራይ ክልል ከተሞችም የጸጥታ ሁኔታ አሳሳቢ የሆነ መምጣቱን የመቀሌ ከንቲባ አቶ ይትባረቅ አመሀም እናገራቸው መጠቀሱ አይዘነጋም መቀሌን ጨምሮ በሌሎችም የትግራይ ክልል ከተሞች በሚገኙ የመጠጥ ቤቶች መግቢያ በር ላይ ተተኳሽና ስለታም ነገሮችን ይዘው መግባት የተከለከለ ነው የሚሉ ጽሁፎችም ከጦርነቱ በኋላ መነበባቸው እየተለመደ እንደመጣም ከቦታው የወጣው መረጃ ያመለክታል በሌላ ዜና የወልቃ ጠገዴ ሰቴቱ መራዞን የመከላከያ ሚኒስትሩ ዶክተር አብርሃም በላይ የቅርታ ሊጠይቁ ይገባል ሲል መግለጫ አወጣ የወልቃ ጠገዴ ሰቴቱ መራዞን አስተዳደር የመከላከያ ሚኒስትር ዶክተር አብርሃም በላይ ከሰሞኑ የአሸንዳ ባልን አስመልክተው በትግርኛ ቋንቋ ባስተላለፉት መልእክት ጉዳይ የቅርታ ሊጠይቁ ይገባል በማለት ባወጣው መግለጫ የዞኑ አስተዳደር የመከላከያ ሚኒስትሩ መልእክት የአማራ ክልል ያለበትን ነባራዊ ሁኔታ ታሳቢ አድርጎ የተላለፈ አደገኛ መልክት ት ነው በማለት የፈረጀው ሲሆን አስተዳደሩ አክሎ ሚኒስትሩ የፌዴራል መንግስት ኃላፊነትን ይዘው ሳለ ፍጹም ለአንድ ወገን ያደላ መልእክት አስተላልፈዋል በማለት የገለጹ ሲሆን አማራ ክልልን ወደ ለየለት ብጥብጥና ግጭት እንዲያመራ ሆነ ተብሎ የተሰራጨ መልእክት እንደሆነ እናምናለን ያለው የዞኑ አስተዳደር መግለጫ ሚኒስትሩ ይህንን መልእክት ማስተላለፍ የሚችሉበት ምንም አይነት ህጋዊ ኃላፊነት ሳይኖራቸው አንዱን አካል ህገ ሌላኛውን አካል ደግሞ ትክክለኛ በማድረግ ፈርጀው አዳልተዋል ብለዋል አስተዳደሩ አክሎ ሚኒስትሩ መልእክት በተጨማሪም የአማራ ህዝብን የእውነትና የፍትህ ጥያቄ የካደነው ካለው በኋላ በወልቃ የተገደይ ሰቲቱ መራዞን የተቋቋመ መንግስታዊ መዋቅርም በሰዎች በበጎ ፈቃድ የተቸረ ሳይሆን ለዘመናት የተከፈለ መስዋዕትነት ውጤት ነው ብሎታል ሚኒስትሩን የወነጀለው የወልቃ ተገዴ ሰቲቱ መራዞን አስተዳደር መግለጫ አክሎ መንግስት ከሰጣቸው ኃላፊነት ውጪ ተገቢ ያልሆነ መልእክት በማስተላለፋቸው ይቅርታ ሊጠይቁ ይገባል ብሏል እንዲሁም በዞኑ ስር የሚገኙ መደበኛ ፖሊስ የሚሊሻና የሰላም አስከባሪ ኃይላትም በስራ ላይ ስልጠና በ በተለይም የሰላም አስከባሪ ኃይል ግንባታችን ተጠናክሮም ይቀጥላል ነው ያለው የመከላከያ ሚኒስትር ዶክተር አብርሃም በላይ ነሐሴ 16 ቀን 2015 ዓ.ም. ምረት በአለና አስመልክቶ በማህበራዊ ሚዲያ የተላለፈ ገጻቸው ላይ ባስተላለፉት መልእክት በአማራና በትግራይ ክልል በሁለቱም አካላት የባለቤትነት ጥያቄ በሚነሳባቸው ቦታዎች የታጠቁ ኃይሎች የተመሰረቱ አስተዳደሮች ለፌዴራል መንግስት እንደሚፈርሱ ገልጸው ሚኒስትሩም ከዚህ ቀደም አካባቢው የነበረውን ሁኔታ እንደምቹ አጋጣሚ በመጠቀም በስፍራው የተሰሩ የአስተዳደር መስሪያ ቤቶችም እንደሚፈርሱና በነዚህም ቦታዎች ከዚህ ቀደም ከፌዴራሉ የጸጣ ኃይሎች በስተቀር የታጠቀ አካል እንደማይኖር የጠቀሱ ሲሆን አስተዳደሩም ወደ ቀደመ ቦታቸው ተመልሰው የተፈናቀሉትም ተመልሰው በሪፈረንደም ሁሉም ነገር በህዝብ ድምጽ የሚወሰን ይሆናል ብለዋል ይህንን ተከትሎ ፈጽሞ የማይታሰብ ነው ያለው የወልቃይ ጠገዴ ሰቲት ሁመራ ዞንም ይህ ፈጽሞ የማይታሰብ በመሆኑ ሚኒስትሩ እንዲህ አይነት ተንኳሽ ንግግር ከማድረግ ይቆጠቡ ላደረጉትም ንግግር ይቅርታ ይጠይቁ በማለት በሶስት ገጽ ባወጣው መግለጫ አስታውቋል በሌላ ዜና ሩሲያ ሩሲያ የቫግነሩ አዛዥ ፕሪጎዥን እንዲገደል ትእዛዝ ሰጥታለች መባሏን ውድቅ አደረገች የምዕራባን ፕሮፖጋንዳ ነው ስትል ገለጸች የፑቲን ቃል አቀባይ ዲሚትሪ ፔስኮቭ ለቢቢሲ እንደተናገሩት ክሬምሊን ፕሪጎዥን እንዲገደል ትእዛዝ ሰጥቷል መባሉ ፍጹም ሀሰት ነው በማለት ያጣጣሉ ሲሆን ቃል አቀባዩ በአውሮፕላኑ ላይ ስለደረሰው አደጋ እንዲሁም ተሳፍረው ስለነበሩ ግለሰቦች አሳዛኝ ሞት በርካታ መላምቶች እየተሰነዘሩ ነው በማለት ገለ ው በምዕራቡ ዓለም በርግጥ ይህ መላመት የሚመጣው ከተወሰነ አቅጣጫ ነው ፍጹም ሀሰት ነው ሁሉም ነገር ከምዕራቡ የሚመጣው ሁሉ የሀሰት አጀንዳ ነው ብለዋል በእርግጥ ስለ አደጋውም ስንነጋገር በመረጃዎችና በእውነታዎች ብቻ ልንመራ ይገባል ብለዋል አክለውም በአሁኑ ጊዜ ብዙ መረጃዎች የሉም በአሁኑ ወቅትም ይፋዊ ምርመራ የተከፈተ ሲሆን ያሉትን መረጃዎችም ሊፈተሹ ይገባል ብለዋል በርካታ ሩሲያውያን ከሁለት ቀናት በፊት የፕሪጎዥንን ህይወት ቀጥፏል ከተባለው የአውሮፕላን አደጋ ጀርባ የፑቲን እጅ እንዳለ ጥርጣሬ አላቸው ያለው ቢቢሲ ከሩሲያ በተጨማሪም ምዕራባን ሀገራትም ከግድያው ጀርባ እጃቸው ሊኖር እንደሚችል የሚያመለክቱም ብዙ ናቸው ነገር ግን ሩሲያ እጅ የለበትም በጭራሽ ስትል ሀሰት ነው ስትል ነው ያጣጣለችው የተከሰከሰውን አውሮፕላን አስመልክቶ አሁንም ልዩ ዘገባዎችና ሰፊ ትንተናዎች እየወጡ ይገኛሉ የአውሮፕላኑ መከስከስን ተከትሎ እስካሁን የቫግነሩ ቡድን መሪ ስለመገደላቸው ይፋዊ ማረጋገጫ ከፑቲን ውጭ የሰጠ የለም አስክሬናቸውም አልታየም ይሁን እንጂ ፕሪጎዥን ሳይሞቱ እንዳልቀረም አሜሪካ ስታስታውቅ እንግሊዝ የስልላ ቡድንም በተመለከተም ሬሳቸው ባይታይም ሰውየው ግን ሳይሞቱ አይቀሩም በማለት መግለጫ ሰጥቷል ፍንዳታ ለአውሮፕላኑ መከስከስ ምክንያት ነው የተባለ ሲሆን የቀጥረኛው ቡድን ቫግነር መሪ ዩቪግኒ ፕሪጎዥን ተሳፍሮበት የነበረው አውሮፕላን ተከስክሶ ህይወቱ ሳልፍ አይቀርም መባሉን ተከትሎ በርካቶች ለአውሮፕላኑ መከስከስ ምክንያት ነው ያሉትን መላመት ሲሰነዝሩ ቆይተዋል ለአውሮፕላኑ መከስከስ ከተሰጡ መላምቶች መካከል ከምድር ወደ ሰማይ ሊወነጨፍ የሚችል ይል ተመቶ ወድቋል የሚለው ትልቁን ቦታ ሲይዝ አሜሪካ በሰጠችው መግለጫ ግን ወደ አውሮፕላኑ የተተኮሰ ምንም አይነት መሳሪያ የለም ይህንንም ከሳተላይት መረጃዎች አረጋግጫለሁ ብሏል አንድ በስም ያልተጠቀሱ የአሜሪካ መንግስት ከፍተኛ ባለስልጣንም በተመሳሳይ ለኤቢሲ ኒውስ ሲናገሩ አውሮፕላኑ በሚሳይል ተመቶ ሳይሆን የተከሰከሰው ምናልባትም አውሮፕላኑ ላይ ፈንጂ አስቀድሞ ሳይጠመድ አይቀርም በማለት ገልጸዋል የቫግነሩን መሪ ጨምሮ አስር ሰዎችን አሳፍሮ የነበረው ኤምባሪየር 135 የተሰኘው የመንገደኞች አውሮፕላን ከሩሲያ ወደ ሴንት ፒተርስበርግ ሲበር ነበረ አደጋው በሩሲያ አየር ክልል ውስጥ የደረሰው የአይንማኞች እንደሚገልጹት አውሮፕላኑ +ሄን ኪኖ በተባለች መንደር ውስጥ ከመውደቁ በፊት ሁለት የፍንዳታ ድምጾች ተከታትለው ተሰምተዋል ያሉ ሲሆን የሩሲያ ባለስልጣንም ሁሉም ተሳፋሪዎችም ህይወታቸው እንዳለፈ ማረጋገጡ አይዘነጋም በመጨረሻም የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ በ200 00 የአሜሪካን ዶላር ዋስትና ከእስር መፈታታቸው ተዘግበ የዓለማችን ልዕላ ያለ ሀገር የሆነችው አሜሪካ ከፈረንጆቹ 2016 እስከ 2020 ድረስ በፕሬዝደንትነት የመሩት ዶናልድ ትራምፕ የተለያዩ ክሶች ተመስርተውባቸዋል ከ2020 ፕሬዝዳንታዊ ምርጫና አስገድዶ ደፈራ ጋር በተያዘ 91 ተደራራቢ ክሶች የቀረበባቸው ዶናልድ ትራምፕ ሁሉንም ክሶች እንዳልፈጸሙ የገለጹ ሲሆን እንደ ዶናልድ ትራምፕ ገለጻ ከሆነ ይህ ሁሉ ክስ የቀረበባቸው በስልጣን ላይ ያሉት ፕሬዚደንት ጆ ባይደን በሚቀጥለው አመት በሚካሄደው ምርጫ እንዳልፎካከራቸው በማሰብ ሆነ ብለው ያደረጉብኝ የሴራ ክስ ነው ብለዋል ከሶስት አመት በፊት በተካሄደው የ2020 ፕሬዚዳንታዊ ምርጫ በጆርጂያ ግዛት የመራጮችን ድምጽ ለማስቀየር ተደራድረዋል በሚል ክስ የቀረበባቸው ትራምፕ ክሱን ውድቅ አድርገዋል እኔ ምንም የፈጸምኩት ጥፋት የለም ንጹህነቴን አለም ያውቃል ያሉ ሲሆን እነርሱ በምርጫ ላይ ጣልቃ ገብተሃል ይላሉ ሲሉም መገናኛ ብዙሀን ተናግረው እኔ እዚህ ውስጥ የለውም ብለዋል ዶናልድ ትራምፕ በተመሰረተባቸው ክስ መሰረት በጆርጂያ በሚገኘው እስር ቤት ትናንትና እጅ የሰጡ ሲሆን ከታሰሩ ሀያ ደቂቃዎች በኋላ በዋስትና ከእስር ተፈተዋል ተብሏል ሁለትመቶ ሺህ የአሜሪካ ዶላር የዋስ እካፍለውም ከእስር የተለቀቁት የቀድሞ ፕሬዚደንት በሚቀጥለው አመት በሚካሄደው ፕሬዚዳንታዊ ምርጫ ክርክር ላይም ሳይገኙ ቀርተዋል በአሜሪካ ፕሬዝደንት ታሪክ ክስ የተመሰረተባቸውና የታሰሩ በመባል የመጀመሪያው ሰው እንደሆኑም ተናግረዋል በ2024 የሚካሄደው ፕሬዚዳንታዊ ምርጫ እየተፎካከሩ ካሉ እጩ ፕሬዝደንቶች መካከል ዶናልድ ትራምፕ በከፍተኛ ሁኔታ በህዝብ ተቀባይነት ያላቸው እጩ ሆነዋል የአሜሪካ ህዝብ ዶናልድ ትራምፕ ተመልሰው ይምጡ ወይ በሚል የቃለመጠይቅ በሲኤንኤን ና በሌሎችም በተሰበሰበ የህዝብ ድምፅ ህዝቡ እንዳረጋገጠው ሆነ አብዛኛው የአሜሪካ ህዝብ ትራምፕ መልሰው ወደ ስልጣን እንዲመጡ ይፈልጋሉ ክቡራን አድማጮች ለሰአቱ ያስኩላቸው አጫጭር መረጃዎች እነኝ ናቸው ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የአለም ዳር ቸርንቆይ